ሰላም ዩቲዩብ ተከታዮች፣ ዛሬ ይዤላችሁ የመጣሁት ፐብጂ አዲስ የሆነ የጨዋታ ልክ እንደ ስኩድ ጌም አይነት የጨዋታ ቦታ ስፍራ ይዞ መጥቷል። ያንን ስፍራ እንዴት ነው የምንጫወተው፣ ምን ማድረግ አለብን፣ ምን ያክል ስፔስ ይዝብናል፣ ምን አይነት የኢንተርኔት ስፒድ ያስፈልገናል ምናምን የሚለውን በደንብ አድርጌ አስረዳችኋለሁ። ግን አዲስ ለሆናችሁ የዚህ ዩቲዩብ ቻናል አዲስ ለሆናችሁ ላይክና ሰብስክራይብ እንዳይረሳ፣ መቼም ቢሆን እንዳይረሳ። ወደ ጨዋታው እንሄዳለን። እንትን ላስገባ እንደ ኢንትሮ እንዳስገባ ከፈልጋችሁ ከታች ጋር ኮሜንት ላይ ገብታችሁ ጆሲ ኢንትሮ አስገባ ኢንትሮ ምናምን ምናምን አስተያየት ሀሳብ ያላችሁን ነገር አውጡት፣ ከውስጣችሁ ይወጣ አለ ማ ሳይኮሎጂስቱ አባቴ። ያው እየጀመርን ትንሽ እንትን ነው ኔትወርክ ኒጋኛ ቤት አንድ ዋይፋይ እንትን ዋን የመቢ ዋይፋይ ስለሆነ በጣም የሚያዝገኝ በጣም እንደዛም ሆኖ ግን ያው ለእናንተ ለተከታዮቼ እና ለአዲስ ተከታዮቼ ጥሩ ነገር ይዤላችሁ መጥቻለሁ። አስተማሪ ዩቲዩብ ቻናል ነው። ላይክ እና ሼር ሰብስክራይብ እንዳይረሳ። ልክ እንደዚህ ወደ እንትናችን እንደገባን እዚች ጋ እንሄድና ማፕ ማውጫ ጋ ማለት ነው። ከዛ ልክ እንደዚህ ይመጣለን። እዚችኛቷ ጋር እንሄዳለን። እዚችኛቷ ከዛ ይኸው አዲሱ ማፕ ይሄ ነው። የስኩዊድ ጌም አይነት ጨዋታ ነው። እንጀምረው፣ ስታርት እንበለው። ይኸው ጀምሯል። እንጠብቀው። ይህንን ይመስላል ማፑ። ይኸው ሰዓት ላይ ጋር እየቆጠረ ነው። ልክ ሎ ሸባብ ሸባብ ጀለሶች አላቃቸው፣ ማንም አይታወቅም። ላጥፋቸው። ይኸው የተጫወንት ነው። ሰዓት ላይ ጋ እዚች ጋ የቆጠረ ነው። ይኸው አሁን ደግሞ በቃ ድምፅ አለ። ጮክል አድርገው ትንሽ። ይኸው ጎ አለ። ስሙ ድምፁ። ልክ ድምፁ ሲያቆም ተቆማላችሁ። አሁን ትመታቸው። ይኸው ተመታ። ይኸው ዘጋ። ይኸው ተመቱ። ልክ እንደዚህ ነው የምትጫወቱት ማለት ነው። ይኸው ስመታ ይመቻችሁ። ያው ለእናንተ ላሳያችሁ ብዬ የሙቻለው ያለው ሶስት ራውንድ ነው። በየራውንዱ የወጣችሁትን ደረጃ አለው። አንደኛ፣ ሁለተኛ፣ ሶስተኛ አለው። አራተኛ እስከ ምናምን ድረስ ከሰው እስካለው እቺ ማናት የሆነች ፊልሙ ላይ የማውቃት መስላኝ ነበር። ጀመኩ እዚህ ለፈልፍ ነበር። እቺ ናት እኮ ያቺ ቻይናዊቷ። ያው ተዘጋጁ፣ አሁን አንሸነፍ፣ እንሂድ። ግንባር የሀገር ሰው ነው ያለው። ጣ ሌው ተመቶ ትሽትሽ ሲያስጠላው። ይህ አንዱ ጀለስ ነው። ይው ጥብስ ይው ኖርማል ነው። ሄድ ይው ራውንድ ዋን ተሸንፍ ያለው ሶስት አለው። ይሄ ደግሞ ዙሪያ ይም እንዴ ፈሪ ነው። ግንባሯን ጠብ ጠብ ወይ ከፊት ያለው እንደፉት ይው ጀመው ስንት ነው የቀረው? ሁለቱ አሸንፈዋል። የሀገር ሰው ነው የሞቱ። ልክ እንደ ስኩድ ጌም ማለት ነው። ጠብ መውጣት አይቻልም። አንዴ ከገባችሁ ይኸው እየቆጠረ ነው። አልቅ እንዳለ ይፈጃቸዋል። አሁን በቃ
እሺ ታሳያችሁ ስምላችሁ። አሁን ማን ማሽን ፈይ ደብቁ አንደኛ ቅድም እኮ ይዞ ቢኖ ሳላስበው እንጂ ጠብ የተኛለች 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 ራይችኛ ልክ ፊቷ ዞርለ እስካሁን እቅድ ምንም አላሸነፍኩም። ጠብ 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 አንተ ሟርተኛ ደግሞ ሾፍካቸዋ አርብ ፈሽቷቸዋል። ግሪን ላይት ሬድ ላይት ማለት ነው። ሰዓቷ ናተው ሸባብ አሁን ሶስተኛውን አንደኛ እንወጣለን። ልክ በቃ ስኩዊድ ጌም እቺ ሮቦት ናት የተለየችው። ጀለስ ጋር መጥተው እንዲ ይሄ ደግሞ አሁን እንጀምር። ይዞር እኮ ነው መከራም ይሆናል። ይህ መቅት ነው። አይተኛለች አይተኛለች አይተኛለች። ወይኒ የለ ከፊት ይመታሉ። ጠብቁ ይሁን ድምፅ አልስማችሁ። አይተኛለትሽ ሲያስጠላ። ላይክ ሼር ሰብስክራይብ አድርጉ እንድናሸንፍ። እነዚህ ናቸው የገሩት። ጠብ ጠብ የለም። እዚህ ጋ 20 ምናምን ተማሪ ሰው ነው ያለው። 24 ሰው ጨዋታው ላይ ያለው ማ እስኪ የሚያወራ ሰው እንስማ። ሀሎ የሚያወራ ሰው የለም። እዚስ ስኩዊድ ጌም ስኩዊድ ጌም ነው ወይ ነው ብያልኩት። አውሩም ባክ በቃ ሰዓቱ አለቀ። ያ ነጭ ጨረሳቸው እንዳለ ፊልሙን ካያችሁ ይሄ ጌም ይገባችኋል። ይሄኛው ሩጫውን ብቻ ማለት ነው። የታለው የት ነኝ እኔ ያለሁት? እስኪ የኔ ነው ፈልገው እንፈልገው እንፈልገው። ይሄው 24ኛ ነኝ። ላይክ ሼር ሰብስክራይብ ክፍል 2 እሰራለሁ። ይመቻችሁ።